ፍትህ ለሶፎ ሊያስን ፈልጋለን። ሰዎችን ተይዟል መኪናውም ተገኝቷል። እነሱ ቢገኙም ልጅና አጥቻለሁ ግን ደሙ አልቀረም። እኛም አይድንቁ ስለይዘናል መዳንት የለለቁ ስለይዘናል በማንም ላይ አይድረስ። ፍትህ ፈልጋለሁ። ጎበዙ ልጅን ያጣሁት ቆንጆን ልጅን ያጣሁት ነገማል ደግሞ ልጅን ያጣሁት በኔ ልጅ ቁም የኢትዮጵያ መንግስት እንደ መንግስት ወጣቶች ከሀያ አመት በላይ እንዳይኖሩ ለምንድን ነው የተፈረደባቸው? ስንቱ አለቀ ስንት ልጅ አለቀ በየቤቱ? እንዴት አንውጣቸው ነገር ወይ ወለዱ ወዴት እንሂድ? ሙጤት ተርበስብሶ እንዳይቀርብን ገዳዮቹ እስከመጨረሻ ፍርዳቸውን ማወቅ ስላለብን ማለት ነው። ተንከራትቼ ያሳደግኩት ልጅን አጥቻለሁ። ፍትህ ለሶፎንያስ እንፈልጋለን። ዛሬ መጣ ነው ያው አንድ ጉዳይ ይዘን ነው። በመጀመሪያ ያው ሁላችሁም ሰምታችኋል ብዬ አስባለሁ ስለ ሶፎንያስ አሟሟት ማለት ነው። ጓደኞቹ ቤተሰቦቹ ሁላችሁ ፈጣሪ ያጽናችሁ ብያለሁ በመጀመሪያ። አሁን የመጣ ነው እንግዲህ ከሶፎንያስ ሞት ጋር በተያያዘ ለፖሊሶች ምስጋና ከዛ በመቀጠል ፍትህን ፍለጋ ነው ዛሬ መጣ ነውና። ስሜ አሮን ይባላል የሶፎንያስ አብሮ አደግና ጓደኛ ነኝ። ተናደሉ ልጅ ድርጊቱን ያያ ሰለሱም አንዳንድ ነገር አው 8 ሰዓት ለሊት አካባቢ ላይ እኔ ከቦሌ ቡልቡላ ከስራ እንደመጣው እዛ ጋር በር ላይ ቆመው ነበር። እኛም ቆመን ነበር ብዙ መኪኖች ቆመው ነበር። በአጋጣሚ 3 ሰዎች ይወጣሉ እሱ ጋር ነው ሄዱት። በፖሊሶቹ ምርመራ እነሱ እሱን ይጠራና ያሉት እሱ ጋር ይሄዳሉ። ከዛም ቦሌ ሚካኤል ደርሼ መጣው ነው ያለኝ። ግን ደርሶ አልተመለሰም ጓደኛችን። ይሄን ይመስላል። የሀዘንን አብዛኞቻችሁ ታቆታላችሁ ብዬ አስባለሁ። ጓደኞቹም የተሰማቸውን በጣም ትልቅ ሀዘን ነው የተሰማቸው። እንግዲህ እዚህ ጋር አሁን አብራኝ ወላጅ እናቱ ትገኛለች። ነገሩ ከባድ ቢሆንም ፈጣሪ አጽናሽ ብያለሁ። እስኪ እምትዩን ነገር ከልጅሽ ጋር በተያያዘ ከፍትህ ጋር በተያያዘ። ኢየሩሳሌም ዮሐንስ እባላለሁ። የሟች የሶፎንያስ አስራት እናት ነኝ። ልጄ ያው የደረሰበትን ዓለም ያውቃል። ኢትዮጵያ ውስጥ ብቻ ሳይሆን ሁሉም ዓለም ነው ያየው። ስለዚህ ፍትህ እፈልጋለሁ። ጎበዙ ልጄን ያጣሁት ቆንጆን ልጄን ያጣሁት ነገማል ደግሞ ልጄን ያጣሁት እና ልጄን አላገኘው ልጄን አልደግመው። ሶፊን ማጣት ከባድ ነው ለኔ። ለህዝቡ ያቀዋል ልጄን ነገር ጓደኞቹ መናገር ይችላሉ። እኔ ለኔ በጣም ከባድ ነው ልጄን ማጣት ከባድ ነው። እግዚአብሔር ደግሞ ገዳዮቹን ስላተያዙልኝ በጣም አመሰግናለሁ። ሶፊ ማለት እኔ እንጃ እኔ እንዴት እንደምገልጸው አላቅም። ለከ ሰው ልጅ ስለሞተ ሳይሆን እሱ ነት በጣም ይሄ አይገባውም ማለት የተደረገበት ነገር በጣም ጭካኔ ነው። ለከ ጭካኔም የበለጠ ነገር ነውና ፍትህ እንፈልጋለን። ሰዎቹ እንደተገኙ እናቃለን። ለአዲስ አበባ ፖሊስ ኮሚሽን በጣም ምስጋናችን እናቀርባለን። ነገር ግን አሁንም ያለው ነገር ላይክ ፍርዱ ላይ ግን በጣም መሰራት አለበት። በእኛ ይብቃ ነው በእኛ ጓደኛ ይብቃ። ወደ ፍትህ ነው ልጅ የሚሄደው። የፍትህ አካላት ቢያንስ በኔ ልጅ ቁም ይሄ ነገር በኔ ልጅ ቁም። ከሀያ አመት በላይ እንዳያርጉ እንዳይኖሩ የተፈረደባቸው ወጣቶች ቢያንስ በዚህ ላይ ይቁም። የፍትህ አካላት ጠንከር ያለ ፍትህ እንዲሰጠኝ ጠንከር ያለ ፍትህ ካልሰጠኝ ምንም እና የፍትህ አካላት አደራውን ለፍትህ አካላት እሰጣለሁ። በህጉ መሰረት ልጆቼ
በጣም በጣም ከባዱ መከታጫ የሆነ ቅጣት እንድከተልኝ ነው። እነዚህን ልጆች እንግዲህ ፖሊስ የራሱን ነገር ሰርቷል። ተጠርጣሪዎችን ለፍርድ ማቅረብ ነው ከዚህ በኋላ። እነዚህ ልጆች አሁን ተጠርጣሪ ናቸው። ፍርድ ነው ከዚህ በኋላ የሚወስነው፣ ውሳኔውን የሚሰጠው ፍርድ ነው። በመከታል የኢትዮጵያ መንግስት እንደ መንግስት ወጣቶች ከ20 አመት በላይ እንዳይኖሩ ለምንድን ነው የተፈረደባቸው? ስንቱ አለቀ? ስንት ልጅ አለቀ በየቤቱ? እንዴት አንውጣቸው ነገር ወይ ወለዱ? ወዴት እንሂድ? ለምንድን ነው? እስቲ በደንብ አድርጎ ራሱ ለብዙ ነገር ለአፍሪካ ይበቃል፣ ለሌላ ይበቃል አገራችን። ስለዚህ ይሄንን የኢትዮጵያ መንግስትም ጠንከር ያለ ነገር በትኩረት እንዲሰጠው አሳስባለሁ። መንግስት ግን ፍትህ እንዲሰጠኝ እፈልጋለሁ። እስከ መጨረሻው ድረስ ህዝቡ ከጎኔ ሆኖ ህዝቡ እንዲረዳኝ፣ ምንም ነገር ወደ ኋላ ሳንል ውሳኔውን ማወቅ እንዳለብን እሱን እፈልጋለሁኝ። ህዝቡ ከጎኔ እንዲሆንልኝ ነው የምፈልገው፣ ከምንም በላይ። ምክንያቱም ውጤት ተድበስብሶ እንዳይቀርብን ገዳዮቹ እስከ መጨረሻ ፍርዳቸውን ማወቅ ስላለብን ማለት ነው። እሱን እፈልጋለሁ። ሌላ ምንም ማለት አልችልም። ልጄን አጥቻለሁ። መናገር ለእኔ በጣም ይከብደኛል፣ ያው ካለው ነገር አኳያ ማለት ነው። ፍትህ ግን እፈልጋለሁ። የልጄን ገዳዮች እስከ መጨረሻው ድረስ ማወቅ እፈልጋለሁ። ያለውን ነገር በግልጽ ማወቅ እፈልጋለሁ። ስለ ሁሉም ነገር ልጄን አጥቻለሁ። ተንከራትቼ ያሳደግኩትን ልጄን አጥቻለሁ። ለሀገር እንዲበቃ አድርጌ ነበር ያሳደግኩት ልጄን አጥቻለሁ። ለዚህን አልነበረም፣ ለአጭሩ እንዲቀር አልነበረም። አገር ነው ወጣት ያጣችሁ። ስለዚህ ሁሉም እንግዲህ ሁላችሁም ጓደኞቹም እግዚአብሔር መጽናናቱን ይስጣችሁ። ሁላችሁም እኛም ማይድን ቁስል ይዘናል፣ መድኃኒት የሌለው ቁስል ይዘናል። በማንም ላይ አይድረስ ይሄ። ስለ ሁሉም ነገር እግዚአብሔርን አመሰግናለሁ ስለተደረገው ነገር። እንግዲህ ልጄን አጸደ ገነት ያስገባልኝ፣ ልጄን ከመላእክቶች ጎን ያቆም። ሌላ ምንም አልልም፣ አቅም የለኝ። እግዚአብሔር ይስጥልኝ። በቃ ልጄን አጥቼዋለሁ። እነሱ ቢገኙም ልጄን አጥቼዋለሁ፣ ግን ደሙ አልቀረብኝም። እግዚአብሔር ደግሞ መጨረሻውን ያሳምርልኝ። ሁሉም ፍትህ ለጓደኛችን ፍትህ እንፈልጋለን። ለእናቱም ፍትህ ትፈልጋለች በጣም ልጇን ያጣችው እና እኛም ጓደኛችን ወንድማችን ያጣ ነው እና ሁሉም እዚህ ጋር የምታያቸው ልጆች እንዳለ አብሮ አደጉንን አብረን የተማር ነው ብዙ ነገሮች ያደረግን ሰዎች እና ጓደኛ ማጣት ማለት በጣም ከባድ ነገር ነው። ትናንት ከትናንት ወዲያ ፍትህ ይሰማልን። አዲስ አበባ ውስጥ እንደ ቀልድ እያለቁ ያሉ ወጣቶችን ሹፌሮችን ፍትህ ይሰጥልን የሚል ጥሪ በተለያየ ሚዲያዎች እንዲሰሙ አድርገን ነበረ። እግዚአብሔርም ቃላችን ተሰምቶልን የመጀመሪያው የፍትህ ዱካ የሆነው ግማሽ ስቴፕ በሚባል ደረጃ ሰዎቹም ተይዘዋል፣ መኪናውም ተገኝተዋል። በዚህ ምክንያት በጣም ከፍተኛ የሆነ ምስጋና በዚህ ጉዳይ ላይ ለተሳተፉ ጋና ለአዲስ አበባ ፖሊሶች ማለት ቀን ከሌሊት ደከመኝ ሰለቸኝ ሳይሉ እነሱ ናቸው ይህን ነገር የያዙት በ48 ሰዓት ውስጥ። አሁንም ግን ያው የፍትህ ሂደቱ አላለቀም። ዳኞቹ ላይ ደግሞ ሌላ ፍትህ እንፈልጋለን። እውነተኛ ፍትህ ለህሊና እንዲሰሩ ማስተማሪያ እንዲሆኑ እንፈልጋለን። ከዛ በተጨማሪ ደግሞ ያው የፖሊሶቹን ስማቸውን እየጠራንም ቢሆን ብናመሰግናቸው ደስ ይለኛል። ኢንስፔክተር አደም እና ኢንስፔክተር አብነት ሌሎችም አሉ ቲም ውስጥ፣ ስማቸውን ባላቅም ቲም ውስጥ አሉ። እነሱን ከእግዚአብሔር በታች ምስጋናውን ይውሰዱ። ፍትህ ለሶፎንያስ እንፈልጋለን። በዚህ አጋጣሚ ራይድ ላይ የምትሰሩ የታክሲ ሹፌር የሆናችሁ ጓደኞቹ እና እናንተንም እግዚአብሔር ያጽናችሁላለሁ። ከባድ ነው የእውነት ለመናገር የታክሲ ሹፌር ሆኖ ከኋላ ማንን እንደሚጭን አይታወቅም፣ ማን እንዳለ አታውቁም። እና በዚህ የስራ ዘርፍ ላይ ያላችሁ ይሄን ነገር ስታዩ በጣም እንደሚሰማችሁ አውቃለሁ። እና እናንተንም እግዚአብሔር ያጽናችሁ፣ ፈጣሪ ያጽናችሁ ብያለሁ። ግን እንደው ጀነራል ነገር ለማስተላለፍ እንዴት ብንደፍር ነው የሰው ነፍስ ያክል ሊያውም ለትንሽ ብር ብላችሁ የሰው ህይወት የምትቀጥፉት? የእውነትስ ትኖራላችሁ ከዛ በኋላ? ህሊናችሁስ ይፈቅድላችኋል?
ዛሬ እዚህ ተገኘ ነው የሚገርመው የሰው ልጅ ታንቆ ሞቱ እ ምናልባት 70 50 ሺህ ብር ለምታገኙበት እንዴት ነው የሚያስችላችሁ? በጣም ከባድ ነው እና እባካችሁ በቃ በወንድማችን ሶፊ ይብቃ እባካችሁ እባካችሁም በወንድማችን ሶፊ ይብቃ። እኛ እዚህ ከመምጣታችን ከተወሰኑ ሰዓታት በፊት ወንጀለኞቹ እንደተያዙ እናቃለንና እጅግ በጣም ለአዲስ አበባ ፖሊስ መስጋናችንን እያደረስን አሁንም ለቤተሰቡ መጽናናትና ደስታ እንዲሆን በትክክለኛው ፍርድ ትክክለኛውን ፍትህ እንዲያገኙ አሁንም በትህትና እንጠይቃለን። ፍትህ ለሶፎንያስ እንፈልጋለን። ፍትህ ለሶፎንያስ እንፈልጋለን። ፍትህ ለሶፎንያስ እንፈልጋለን።